ትገኙት አድማጮቻችን የቀድሞ የኢትዮጵያ ፕሬዝደንት ጓድ ኮሎኔል መንግስቱ ሀይለማርያም ያጣበሷቸው ዝነኛ አርቲስቶች አሉ እየተባለ ነው ከ1966 እስከ 1983 ዓ ም ለ17 ዓመታት ያህል ይህችን አገር ያስተዳደሯት የቀድሞ ፕሬዚደንት ጓድ ኮሎኔል መንግስቱ ኃይለማርያም ያጣበሷቸው ወይም የፍቅር ግንኙነት እንዲጀምሩ በር የከፈቱላቸው ዝነኛ አርቲስቶች አሉ የሚል መረጃ ደርሶናል መረጃው ምን ያህል ትክክል ነው በተጨባጭ ለማረጋገጥ የሞከር ነው እንንገራቸው ታሪኩ የቆየ ነው በእርግጥ አይደል ያጣበሷቸው መንግስቱ በነበረ ያልሰሙትም በጣም በርካታ ሰዎች እኮ ግን መንግስቱ ኃይለማርያም ስልጣን ላይ በነበሩበት ሰዓት ነው አይደል አዎ ኦኬ አይደለም ከዛ በፊት ስልጣን ላይ ከመውጣታቸው አስ በፊት ኦኬ እሺ በቅድሚያ ማጣበስ የሚለውን ቃል ሊተካ የሚችል ሌላ አማርኛ አለ ማጋባት ሌላስ ማመቻቸት ማመቻቸት ያስኬዳል ምናልባት ማስተዋወቅ ማስተዋወቅ አይደል ብቻ ምን የምንሆን ብቻ ምን የሚሆን ብዙዎች የኢትዮጵያ ሙዚቃ ቀዳማዊት መቤት ይላታል በክቡር ዘበኛ ኦርኬስትራ አጃቢነት በርካታ ሙዚቃዎችን ተጫውታለች የእናት ውለትዋ አዲስ ፍቅር በተሰኙ ተወዳጅ ስራዎቿ በይበልጥ ትታወቃለችማድምጻዊት ብዙነሽ በቀለ አንጋፋዋ ድምጻዊት ብዙነሽ በቀለ እንግዲህ ዝነኛዋ ድምፃዊት ብዙ ነሽ በቀለንና የምንጊዜም ተወዳጁ ጋዜጠኛ ደራሲና ተርጓሚ በአሉ ግርማን ነው ጓድ ኮሎኔል መንግስት ኃይለ ማርያም ያጣበሷቸው ያመቻቿቸው የሚል አዲስ መረጃ ይደረሰል አብሮ ነበሩ ነበሩ ማለት ነው አብሮ ነበሩ እሱኛውን ያረጋግጠው አካል አለ ከዛ በተጨማሪ ግን ጓድ ኮሎኔል መንግስቱ ኃይለማርያም ናቸው ያጣበሷቸው የሚል መረጃ ደርሶናል ነው የፋሲካ ሆቴል ባለቤት የሀረር ልጅ መሆኗን ተከትሎ በርካታ የሀረር ተወላጆች አልፎ አልፎ እንዲሰበሰቡና እንዲጫወቱ ትጋብዛቸው ነበር ታዲያ በዚች አመች ሁኔታ ነው በአሉ ግርማና ብዙነሽ በቀለ ፍቅር የጀመሩት መረጃውን እንግዲህ ፍቅር የጀመሩት ያጣበሷቸው ደግሞ ጓደኮኖማለትወደራስ መኮንን ፒያስ አካባቢ እዛ አካባቢ ቶታሉ የለም እዛ አካባቢ ስለዚህ እነዚህን ሁለት ዝነኛ አርቲስቶች ያጣብሷቸው ደግሞ ጓድ ኮሎኔል መንግስቱ ኃይለማርያም ናቸው መረጃውን እንድናጣራ የተለያዩ ደራሲዎች ጥቆማ ደረሱን እኛም ለማረጋገጥ ይቻል ነው ይህንም ብቻ ነው የቱን አትለኝም ከጥቂት ዓመታት በፊት በአሉ ግርማ ህይወትና ሥራዎቹ በሚል ለሕትመት ባበቃው መጽሐፍ የሁለቱን ዝነኛ ሰዎች ድብቅ ፍቅር ይፋውጥቷል ወጣቱ ደራሲ እንዳለ ጌታ ከበደ ጀግና ደራሲ አዎ እንዳለ ጌታ ታዲያ ስለነበራቸው ጣፋጭ ፍቅር ከገጽ 120 እስከ ገጽ 124 ባለው እንዲህ ብሏል ቃል በቃል አሳንሰ ማለት አዎ እዚህ ፋሲካ ተብሎ ይጠራ በነበረ ስመጥር ሆቴል ውስጥ ብዙነሽ በቀለ አለመጥፋቷ እውነት ነው ብዙ ነሽ እዚህ ትመጣ የነበረው የሆቴሉ ባለቤት ጋብዛት ነው ባለቤቷ የሀረር ልጅ ናት በሀረር ልጅነቷ ብዙ ነሽ ነበር ከሀረር አካዳሚ የመጡ የጦር ሰዎች ኋላ የሀገሪቱ ፕሬዚደንት የሆኑት ጓድ ኮሎኔል መንግስቱ ኃይለማርያም ሲዝናኑበትና ሲያድሩበት ብዙ ነሽ በቀለንና በአሉ ግርማን ባንኮኒ አካባቢ ማየት የተለመደ ነበር እሷ ኮኛኳን እሱ ደግሞ ደረግ ጅኑን ይዞ ይላል ስለዚህ በመጽሐፉ ውስጥ ጓድ ኮሎኔል መንግስቱ ኃይለማርያም አጣበሷቸው አመቻቸቸው የሚል ነገር አልተጠቀስም እንዳለ ጌታ ከበደ መጽሐፍ ላይ ላይ ምክንያቱም ይህንን ወሬ ለመጀመሪያ ጊዜ ይፋ ያደረገው እሱ ነው በእርግጥ የቅርብ ወዳጆቻቸው ሊያውቁ ይችላሉ መረጃውን ያገኘው ከቅርብ ወዳጆቻቸው ሰርች አድርጎ ነው ስለዚህ ይህንን ሲያወጣ ለምንድን ነው ጓድ ኮሎኔል መንግስት ኃይለማርያም አጣበሷቸው የሚለውን ነገር ያላወጣው የሚል ነገር ነው በነገራችን ላይ ራሱ እንዳለ ጌታ ከበደና ሌሎችም ስለ ጉዳዩ መረጃ ይኖራቸዋል ብያመንኩት ጋር ደውዬ ነበር በዝብዛት ተመሳሳይ መልስ ነው የሰጡ አጣብሷቸዋል በብዛት አጣብሷቸዋል ግን ማስረጃ የለ ግን እንዳለ ጌታ ጋር ደግሞ ስደውልለት ስለ ጉዳዩ ከዚህ ቀደም የሰማኸው ነገር አለ ወይ ብዬ ጠይቄው ነበረ አዎ ጓድ ኮሎኔል መንግስቱ ሀይለ ናቸው ሁለቱን ዝነኛ አርቲስቶች ያጣበሷቸው የሚል ነገር ሰምቼ ነበር ግን ተጨባጭ ማስረጃ ማግኘት ባለመቻሌ በመጽሐፍ ውስጥ ሳላካትተው ቀርቻለሁ ስለዚህ ምንም ያረጋገጥኩት ነገር የለም ግን መጀመሪያም ሰምቼዋለሁ እነዛም ደራሲዎች ስለመረጃው ማለት ስለዚህ ወሬ ቀጥታ ግንኙነት አላቸው ብያመንኳቸው ሰዎች ጋር ደውዬ ነበረ እንዲሁም በሰው ደውዬ መረጃ ለማግኘት ሞክሬ ነበር አዎ ጓድ ናቸው ያጣበሷቸው የሚል ነገር ነግረውናል ግን ይፋ ሲደረግ ይሄ መጽሐፍ የበአሉ ግርማና የብዙነሽ በቀለ መጣመር የነበራቸው የፍቅር ግንኙነት ይፋ ሲደረግ ይሄኛው ማስረጃ ተጨባጭነት ሳያገኝ ቀርቷል ማለት ነው እንዳለ ጌታ ራሱ ደራሲ ጋር ደውዬን የጠየኩት ወሬውን ሰምቼው ነበረ እንደዛም ይባላል አሁንም የሚሉ ሰዎች አሉ ግን ተጨባጭ ነገር እንደ ሌላው ወሬ እንደነበራቸው የፍቅር ግንኙነት ተጨባጭ ነገር ስላላገኘሁበት አላካተትኩትም ግን ይባላል ስለዚህ ይባላል ተብሎ የወጣው ወሬ አሁን ነው ይወጣ እንዲሁም ድምጻዊት በቀለ በምዘፍናቸው ዘፍኖች ላይ የበአሉ ግርማ ታሪክ የሚመስሉ የበአሉ ግርማን የሆነ ምንድን ነው የሚባለው ድባብ ያለው የበአሉ ግርማ ድባብ ያለው የሚመስሉ ለምሳሌ ምኞቴን ማን ያውቃል ምኞቴን ማን ያውቃል እሷ በጣም ዝነኛ በነበረችበት ወቅት እሱ ደግሞ ዜና አንባቢ በነበረበት ወቅት ዝናቸው ተመጣጣኝ አልነበረም የዛኔ ምን ሆነች ነው አንቺ እንዲ በቃ እሱ እኮ ተራ በቃ ጋዜጠኛ ነው ይቅርብሽ ይሏት ነበር ምኞት የማና ያቃል ብዙ አንድ አልበም ላይ በብዛት ከዚህ ታሪክ ጋር ተያያዥነት ያላቸው በርካታ ሙዚቃዎችን ሰርታለች ይባላል ግን ይሄኛው ወሬ አሁን ስለወጣ ነው ወሬውን ለማጣራት የሞከር ነው ጉዳዩንም ያነሳ ነው ያሞነይ ሆነ ይሄ በአሉና ብዙ የአጭር ጊዜ ጠንካራ የፍቅር ግንኙነት ነበራቸው እስክትዘፍንለት ድረስ ማለት ነው በምን እንደተለያዩ አይታወቅም የፍቅር ማብቂያቸው ምን እንደሆነ አይታወቅም ወዲያው ግን በአሉ ግርማ አግብቷል ስለዚህ ጓድ ኮሎኔሌ መንግስቱ ኃይለማርያም አጣብሰዋቸው ሊሆንም ይችላል ላይሆንም ይችላል ሊሆንም ይችላል ላይሆንም ይችላል ወሬው ግን አሁን የተለያዩ ማህበራዊ ሚዲያዎች ላይ እና የተለያዩ ደራሲዎች አጣሩት ብለው ነው የነገሩት ስለዚህ ነገር ግን ፍንጫለኝ የሚል ሰው ካለ ሊደውልን ይችላል ሊደውልልን ይችላል የቀድሞ የኢትዮጵያ ፕሬዚደንት ጓድ ኮሎኔል መንግስቱ ኃይለማርያም አጣበሷቸው የተባለው ዝነኛ አርቲስቶች በአሉ ግርማና ብዙ ነሽ በቀለ ናቸው አዎ እና ብዙ አስተያየቶችም ደርሰውን ነበር መጀመሪያ የጥያቄ ብዛት ነበር ወደዚህ ምንድን መጣ ያደረገናል ማህበራዊ ሚዲያዎች ላይም አሁን ነው ፖስት የተደረገ እንደዚህ አይነት ነገሮች ጓድ ኮሎኔል መንግስቱ ኃይለማርያም አጣበሷቸው እኮ እያሉ ፖስት ያደረጉት አሁን ነው መጽሐፉ ግን ሽ መንግስቱ ኃይለማርያምን ስታስባቸው ይከብዳሉ አይደል እንደዚህ ወርደው ና ያጣብሳሉ ብላ ታስባቸው ይከብዳል አሁ ለዛ ነው ኛ ለምን አንድ ዘፈን አልጋብዛቸው ምን አንወጣም ሰት አለ ማስታወቂያ